የባለ ብዙ ጸጋዎች ባለቤት የሆነችው ኢትዮጵያ ያሏትን ጸጋዎች ግን ለዘመናት በአግባቡ ሳትጠቀም ዜጎቿም በራስ አቅም አምርቶ ከመጠቀም ይልቅ ለረሃብ ይህን ረሃብ ለማስታገስም ተረጅነትን እንደ አንድ መፍትሄ ሲቆጠር ቆይቷል። አሁን ላይ ታዲያ በተለይ በራስ አቅም የዜጎችን የምግብ ዋስትና ማረጋገጥ የሚቻልባቸው የተለያዩ ፖሊሲዎችና ስትራቴጂዎች ተነድፈው ወደ ስራ ተገብቷል። ፉድ ኤንድ ኒውትሪሽን ሴኩሪቲ ከምንለው አኳያ ማለት ዋስትናን ማረጋገጥ የሚለው ነገር እንደ አንድ ትልቅ ፖሊሲ የያዝነው ነው። በተለይ እንደ ግብርና ደግሞ ይህ ትልቁ ግባችን ነው። ስለዚህ ይሄ ግብ ለምንድን ነው? ይሄን ህብረተሰብ መገንባት ነው፣ ህብረተሰብ ማነጽ ነው። ስለዚህ የተሻለ እውቀት ያለው ቴክኖሎጂም ፈጠራ ሊፈጥር የሚችል ሰው ለወደፊቱ የምታስብ ከሆነ የመጀመሪያውን ሰውን የመመገብና በስነ ስርዓት ተመገበው የማለፍ ጉዳይ ነው። ሀገራዊ ነው ማለት ነው። ሀገራዊ ችግሮቻችንን በሀገራዊ መፍትሄ እኛ ብዙ ነገር አለን፣ ብዙ ሀብት አለን፣ ፈጣሪ የለገሰን ጸጋ አለን። ያንን ጸጋ በደንብ አውቀን ተረድተን ለጊዜያዊ ችግሮቻችን መፍትሄ ሊሆን የሚችል በራሳችን እውቀት መፍትሄ ማቅረብ መቻል አለበት። ስብራት ልንጠግን ይገባል የሚል አቋም በተለይ በክቡር ጠቅላይ ሚኒስትራችን የተጀመሩ ኢኒሼቲቮች ከስንዴ ልማት ጀምሮ የአረንጓዴ አሻራ፣ የሌማት ትሩፋት፣ ምግብን ከጓሮዬ እነኚህ ኢኒሼቲቮች በእጅጉ በጣም የተሳኩ ስራ የተፈጸሙ ናቸው። በግብርናው ዘርፍ መስኖን ማስፋት፣ ስንዴን በስፋት ማምረት፣ የሌማት ትሩፋት፣ ምግቤን በጓሮዬና ሌሎችም የምግብ ዋስትናን ለማረጋገጥ በተለይ ከቅርብ ዓመታት ወዲህ በኢኒሼቲቭ መልኩ እንደ ሀገር እየተሰሩ ያሉ ስራዎች ናቸው። እነዚህ ስራዎች በክልሎችም በስፋት እየተሰራባቸው ነው። አጠቃላይ በግብርናው ምርቱን በመጠንና በይዘት መጨመር አለብን። ከዛ ባለፈ ደግሞ የአመጋገብ ባህላችንም እንዲሁም ደግሞ የአያያዝ ባህላችንም በተለይ በቤተሰብ ደረጃ የሚሰሩ ስራዎች ኑሮን የመቀየር የማሻሻል ስራዎች በተደራጀ መንገድ ሊመራ ስለሚገባ የአመራር ስርዓታችን ላይ ትኩረት አድርገን ወሳኝ የሆነውን የዜጎቻችን ሁለንተናዊ ብልጽግና ሊያረጋግጥ የሚችል ጤናው የተጠበቀ ለሁሉም ብቁ የሆነ ምርታማ የሆነ ዜጋ እንዲኖር ለማድረግ ቀዳሚ አጀንዳ እንዲሆን ብለን ነው በደንብ እኛም የያዝ ነው። በተለይ እኛ ደግሞ እንደሚታወቀው የዚህ ፖስት ዋር ከድህረ ጦርነት አካባቢ ላይ የተለየ ስትራቴጂ ነው ዴቨሎፕ ያደረግ ነው። ምንድነው ያለው? ዳግመ ግንባታና የላይቭሊሁድ ስትራቴጂ አብረን እንያዘው። ሶ በቃ እየገነባን ዝም ብለን ደግሞ መገንባቱ ላይ ብቻ ሳይሆን የተጎዳውን ሁለተኛ ደግሞ ስነ ህይወታውን ለቀጣይ ሊያሳየ የሚችል ዋና ዘላቂ የሆነ ልማት ማስፈጸም አለብን ብለን በስፋት እንድንሄድና እየተመጋገበ የሌማት ትሩፋትን ደግሞ እዚህ አንዱ እንደ ስራ እንዲሆን የተደረገበት ማዕከል ነው ያለው። አርሶ አደር አካባቢ ያሉት ከተማ ላም ያሉት በከተማ ግብርና በተለይ በሌማት ትሩፋትም ጋራ ተያይዞ እዚህ ከመቀንጨር ጋራ ተያይዞ አጠቃላይ የነዚህ የራሳቸውን የምግብ ምጣኔን ለማሻሻል እያደረግን ያለ ነው። በተለይ ክቡር ጠቅላይ ሚኒስቴራችን ይሄንን ከሌማት ትሩፋት ጋር ተያይዞ አጠቃላይ ሁሉም ባለበት ቦታ ማልማትና መዝራት አለበት በሚለው መርህ ብዙ ስራዎችን እኛ ተጠቃሚ የሆንባቸው ሁኔታዎች አሉ። በሌላ መልኩ ደግሞ በግብርናው ዘርፍ የሚመረተውን ምርት የማሳደግና ኢኒሼቲቮችን በተቀናጀ መልኩ የመፈጸም ስራዎችም በክልሎች እየተተገበሩ ነው። ከዚህ አኳያ ምርት ማምረት መቻል አለበት። ትርፍ ማምረት ካላመረት ትርጉም የለውም። ስለዚህ ለትርፍ ደግሞ ያው በነበረው ላይ 20 ሚሊዮን እናመርት ነበር። አሁን ባለው በተፈጠረው ላይ ወደ 5 ሚሊዮን ወርደናል። አሁን ወደ 20 ሚሊዮን ብቻም ሳይሆን ወደ 24 ሚሊዮን ለማድረስ እቅድ አድርገናል በዘንድሮ ላይ። ለምንድን ነው እንደዛ ያለው? በቃ አንደኛ አርሶ አደሩ ሰላማዊ አንጻረ ሰላም ስላገኘ ተረጋግቶ ቤቱ ስላለ በተለይ ግብርና ያለው የዚህ የተፈናቃዩ ትተን ግብርና ያለውን ህብረተሰብ ጥማትም አለ ፍላጎትም አለ። የአመራሩም ቶሎ ብሎ ያለው ችግርም ቶሎ ለመቅረፍ ያለው ታታሪነትና ፍላጎትም ከፍተኛ ነው። ስለዚህ ምንድነው ያለው? የዘንድሮ ምርትና ምርታማነት የሞት ሽረት ነች። ስለዚህ ወደ ስነ መዓዛ ልንገባ ከፈለግን የምግብ ዋስትናን ማረጋገጥ መቻል አለብን። ከዛ ደግሞ ጎን ለጎን ብቻ ምግብ ዋስትና ብቻም አይደለም፣ የነዚህ ስነ መዓዛ ሊሰጡ የሚችሉ ለሰውን ሊገነቡ የሚችሉ ምግቦች እና ምርት ነው ይቻላል። የሌማት ትሩፋት ስራዎቻችን የተቀናጀ የወተት እርባታው፣ ንብ ማነብ፣ ዶሮ በጣም የተቀናጀ መኖ ልማትን ጨምሮ በመለስተኛ ወይም በአነስተኛ ማሳ ሁሉን መስራት የሚያስችል አቅም
ስለዚህ አይምሮ ወደ ካሰበና ወስኖ ከገባ ለውጥ ማምጣት እንደሚያስችል ያየነው ጉዳይ ነውና ቀምረን እያሰፋን መዳለን። በእነዚህ ስራዎች ውስጥ ዋነኛ ዓላማው የምግብ ዋስትናን ማረጋገጥ ይሁን እንጂ በተዘዋዋሪ የሥራ ዕድልም የሚፈጥሩ ናቸው። ይህ ሲሆን ደግሞ ታዲያ ከተረጅነት ተላቀቅን ማለት ነው። ተጠቃሚነቱ ባሻገር ለሁሉም ሥራ ዕድል የፈጠረበት የራሱን ኢኮኖሚ እንጌጅ ያደረገበት ከዛ ውጪ ደግሞ ልጆቹም ደግሞ ከተረጅነት ወጥቶ ራሳቸውን የቻሉበትና እንደ ድሬዳዋ ከዚህ በላይ በአራቱም ክላስተርና በዘጠኙም ወረዳዎች ላይ የተለያዩ በተለይ ከወጣቶች ስራ እድል ፈጠራ ጋር በማያያዝ ወጣቶች እያንዳንዱ በዶሮ እያደራጀናቸው እንዲያረቡ የማድረግ ነው። ሌሎች ደግሞ በግልም ዘርፍም ላይ በዚህ ተቋም ደግሞ ከተለያየ ጊዜዎች እንዲሻሻል የማድረግ ስራዎቹ የበለጠ አጠናክረን እየሰራን ያለነው እንገኘው።